ሰላም ውድ ተማሪዎችና የስክሬት ትሬኒንግ ኢንስቲትዩት ቤተሰቦች ሰላማችሁ ይብዛ እያልኩኝ ወደ ዛሬው ትምህርት ተገባለሁ። በዛሬው ትምህርት ይዤላችሁ የቀረብኩት ዩኒት 3 ሌሰን 2 ይሆናል። በዛሬው ዩኒት 3 ሌሰን 2 የምናየው ሪሶርስ አንደር ፕሬሸር የሚለውን ርዕስ በዛሬው ትምህርት እናያለን። እስከ መጨረሻው ከኔ ጋር ቆዩ። ቻናሉን ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትርሱ። ሪሶርስ አንደር ፕሬሸር እንግዲህ ውድ ተማሪዎች ይሄ ትምህርት ከተማራችሁ በኋላ ከናንተ የሚጠበቀው ሁለት ነገር ነው። አንደኛው አይደንቲፋይ ሪኒዌብል ኦር ነን ሪኒዌብል ሪሶርስ አንደር ኢመንስ ፕሬሸር። እነዚህን ሪሶርሶች በተለይም አይደንቲፋይ ማድረግ ያ ማለት በከፍተኛ ሁኔታ አፌክትድ የሆኑ ወይንም በከፍተኛ ሁኔታ በሰዎች ጫና የተደረገባቸው ታዳሽ የሆኑና ታዳሽ ያልሆኑ የተፈጥሮ ሀብቶችን አይደንቲፋይ ማድረግ ይኖርባቸዋል። ያ ማለት በከፍተኛ ሁኔታ በሰዎች ጫና የሚደረግባቸው እንዲሁም በከፍተኛ ሁኔታ መጠናቸው ከጊዜ ወደ ጊዜ የቀነሱ ያሉ ሪኒዌብል እና ነን ሪኒዌብል የሆኑ ሪሶርሶችን አይደንቲፋይ ማድረግ ነው። ሁለተኛው ኦብጀክቲቫችን የሚሆነው ዲስክራይብ ዘ ኮንሲኩዌንስ ኦፍ ሪሶርስ ዲፕሌሽን። እነዚህ ሪሶርሶች ያለ አግባብ ወይንም ከመጠን በላይ ከተጠቀምንባቸው የሚያመጡት ውጤት ወይም የሚያመጡት ተጽዕኖ ምንድነው የሚለውን ማወቅ ይኖርባቸዋል ማለት ነው። So the first objective of this lesson is identify renewable or non-renewable resources under immense pressure. The second one is describe the consequence of resource depletion ይሆናል። ስለዚህ ኦብጀክቲቫችን ሁለት ነው ማለት ነው። አንደኛው ኦብጀክቲቭ ነን ሪኒዌብል የሆኑና ሪኒዌብል ተተኪና የማይተኩ ሪሶርሶችን ወይም የተፈጥሮ ሀብቶችን በተለይም በከፍተኛ ጫና ውስጥ ያሉትን እነዚህ ሀብቶችን አይደንቲፋይ ማድረግ ነው የመጀመሪያው ኦብጀክቲቭ። ሁለተኛው የትምህርታችን ግብ ወይም ኦብጀክቲቭ ደግሞ describe the consequence of resource depletion። እነዚህን ሪሶርሶች ዲፕሌት ካደረጉ ወይም መጠናቸው ከጊዜ ወደ ጊዜ ኳሊቲያቸው ከጊዜ ወደ ጊዜ የቀነሰ ሲሄድ የሚያመጡት ተጽዕኖ ምንድነው፣ ኮንሲኩዌንሳቸው ምንድነው የሚለውን ሁለት ኦብጀክቲቮች ማወቅ ይጠበቅባቸዋል ማለት ነው። So the first objective is identification ነው ማለት ነው። አይደንቲፋይ ማድረግ ነው። ሁለተኛው ኦብጀክቲቭ ዲስክራይብ ማድረግ ወይንም ኮንሲኩዌንሱን መግለጽ መቻል ይሆናል ማለት ነው። በዛሬው ቶፒካችን የምናያቸው ወይንም ትምህርቱ ስንማር ቤዚክ የሆኑ ወይንም ቁልፍ የሆኑ ቃላቶች ይኖራሉ። የመጀመሪያው afforestation ይሆናል። The first one is afforestation. The second one is soil degradation. The third keyword is water stress. And the fourth one is watershed management ይሆናሉ ማለት ነው። ስለዚህ እነዚህ አራት ኪወርዶችን ማወቅና መለየት ይኖርባቸዋል። All resources are excessively affected by human use. አጠቃላይ ምድር ላይ ያሉ ተፈጥሯዊ ሀብቶች በሰው ልጆች በከፍተኛ ሁኔታ ጫና የተደረገባቸው ይገኛሉ። ያ ማለት ሁሉንም ማለት ነው። ሪኒዌብል እና ነን ሪኒዌብል ሪፕሌስድ የሚሆኑትና ሪፕሌስድ የማይሆኑት ሪሶርሶች በሰው ልጆች አላግባብ እነዚህ ሪሶርሶችን ሰዎች አላግባብ ሲጠቀሟቸው በከፍተኛ ሁኔታ መጠናቸው እየቀነሰ በከፍተኛ ሁኔታ ኳሊቲያቸው የወረደ ይገኛል ማለት ነው። So all resources are excessively affected by human use. ስለዚህ ሁሉም ሪሶርሶች በሰው ልጆች ያጠቃቀም ጉድለት ምክንያት መጠናቸው ከጊዜ ወደ ጊዜ ጥራታቸው ከጊዜ ወደ ጊዜ የቀነሰ ወይንም የተለዋወጠ ይገኛል ማለት ነው። Soil, water and forests are the most influenced by humans and placed under increased pressure. በተለይም ከነዚህ ከተፈጥሮ ሀብቶች ውስጥ በከፍተኛ ሁኔታ አደጋ ውስጥ የገቡት ወይም በከፍተኛ ሁኔታ ኢንፍሉዌንስ የተደረጉት የተፈጥሮ ሀብቶች አንደኛው ሶይል ነው፣ የአፈር ሀብት ማለት ነው። ሁለተኛው ዋተር ነው፣
ሶስተኛው ፎረስት ይሆናል ማለት ነው። ስለዚህ እነዚህ ሶስት ሪሶርሶች በተለይም ሶስቱ ሪኒዌብል የሆኑ ሪሶርሶች the most influenced by human uses በሰው ልጆች አጠቃቀም ምክንያት በከፍተኛ ሁኔታ መጠናቸው የቀነሰ ወይንም ኳሊቲያቸው የወረደ ይገኛል። large part of this resource are available as common pool walls in many areas and face greater pressure እነዚህ ሪሶርሶች ኮመን ፑል የሆኑ ወልዞች ናቸው፣ የጋራ የሆኑ ሀብቶች ናቸው። በተለይም በአብዛኛው የዓለም ክፍል ላይ ማለት ነው። እንዲሁም በከፍተኛ ሁኔታ ሰዎች የሚጠቀሟቸውና ከጊዜ ወደ ጊዜ መጠናቸው የቀነሰ ከጊዜ ወደ ጊዜ ኳሊቲያቸው የቀነሱ የሚገኙ ሀብቶች ናቸው። soil, water and forests. The resources are repeatedly misused, mismanaged and degraded through unwise and careless uses. እነዚህ የተፈጥሮ ሀብቶች ደጋግመን repeated በተደጋጋሚ እነዚህ ሪሶርሶች አላግባብ በሆነ መንገድ ስንጠቀማቸው በስነ ስርዓቱ ማኔጅ ሳናደርጋቸው ስንቀር እንዲሁም ኳሊቲያቸውና ኳንቲቲያቸው ከጊዜ ወደ ጊዜ ሪዲዩስ ያደረገ የሚገኘው በሰው ልጆች ኬርለስ በሆነ ወይም ግድ የለሽ በሆነ አጠቃቀም ነው ማለት ነው። They face the prime impact of rapid population growth and increased rural urban migration. ስለዚህ እነዚህ ሪሶርሶች በተደጋጋሚ በስርዓቱ ካልተጠቀምንባቸው በስነ ስርዓቱ እነዚህ ሪሶርሶች ካላስተዳደርናቸው እንዲሁም እነዚህ ሪሶርሶች ከጊዜ ወደ ጊዜ ኳሊቲያቸው የቀነሰ ከሄደ ሰዎች ከሚኖሩበት ቀዬ ተፈናቅለው ወደ ሌላ ቦታ ይንቀሳቀሳሉ። ምክንያቱም እዛ ቦታ ላይ የምንጠቀሙበት ሪሶርስ ካለቀ ዘርዟት ሩላር አርባን ማይግሬሽን ይከሰታል ማለት ነው። እንዲህም እነዚህ ሪሶርሶች በከፍተኛ ሁኔታ መጠናቸው የቀነሰ የሚገኘው በዓለም ላይ ባለው ከፍተኛ የህዝብ ቁጥር እድገት ነው ማለት ነው። ሶይል ሪሶርስ እንግዲህ ከነዚህ ሪሶርሶች ውስጥ አንዱ ማን ነው? ሶይል ሪሶርስ የአፈር ሀብት። what is soil mean? በመጀመሪያ ሶይል ማለት ምን ማለት ነው? soil is loose surface material that covers most lands. እንግዲህ ሶይል ስንል በላይኛው የመሬት ክፍል ላይ በተለይም ክረስት ብለን በመንጠራው የመሬት ክፍል ላይ በጣም ስስ የሆነ የመሬትን የላይኛው ክፍል ሸፍነው የሚገኝ የተለያዩ አለቶች የተለያዩ ኦርጋኒክ ማተሮች ስብስብ ነው ማለት ነው። so it covers most land አብዛኛውን የመሬት ክፍል የሚሸፍን በጣም ስስ ከሆኑ ወይም በጣም ስስ የሆነው የመሬት ክፍል የሚሸፍን ማቴሪያል ነው ማለት ነው soil. so soil is loose surface material that covers most land. ስለዚህ አብዛኛውን የመሬት ክፍል የሚሸፍን የላይኛው የመሬት ክፍል ላይ የምናገኘው በጣም ቀጭንና ስስ ከሆኑ የተለያዩ ማቴሪያሎች የተገነባ ነው ማለት ነው። what are the components of soil? እንግዲህ አፈር ብለን የምንጠራው ነገር በውስጡ ምን ነገሮችን ያካትታል? ለምሳሌ ማንኛውም ኤሪያ ላይ አንድ ፊንግ በእጃችን አፈር አንስተን የአፈር ብናየው በውስጡ በጣም ብዙ ነገሮችን የያዘ ነው። ይሄ አፈር ሊገነባ የቻለው ወይንም ሊሰራ የቻለው ከአራት ቤዚክ ከሆኑ ኮምፖነንቶች ነው ማለት ወይም ይዘቶች ነው ማለት ነው። ከአራት ቤዚክ ከሆኑ ይዘቶች ነው ማለት ነው። አንደኛው ኦርጋኒክ ማተር ይሆናል። ሁለተኛው ኢንኦርጋኒክ ማተር፣ ሶስተኛው ኤር፣ አራተኛው ዋተር ይሆናል ማለት ነው። ስለዚህ ከነዚህ አራት ሜጀር ኮምፖነንቶች ሶይል ብለን የምንጠራው ነገር ቢውልድ ሆነዋል ማለት ነው። soil is a product of organic matter. organic matter ስንል decaying of dead plant and animals የሞቱ እንስሳቶችና የሞቱ እጽዋቶች ከበሰበሱ በኋላ የሚፈጥሩት ነገር ኦርጋኒክ ማተር ወይንም ሂውመስ ተብሎ ይጠራል። ኦርጋኒክ ማተር ወይንም ሂውመስ ወይንም ብስባሽ ብለን የምንጠራው ነው ማለት ነው። ሁለተኛ ኮምፖነንቱ ኢንኦርጋኒክ ማተር ይሆናል። ኢንኦርጋኒክ ማተር ስንል በቀላሉ በውሃ ሶሉብል የሆኑና ሶሉብል ያልሆኑ በውሃ ሊማሙ የሚችሉና በውሃ ሊማሙ የማይችሉ ማቴሪያሎችን በውስጡ የያዘ ነው ማለት ነው። ብዙ ጊዜ ሚነራልስ ብለን የምንጠራቸው
ሮክ ሌየርስ ፍራግመንት ኦፍ ሮክስ ብለን የምንጠራቸው ኢንኦርጋኒክ ማተር ውስጥ ይገባሉ ማለት ነው። ሶስተኛው ኤር ነው። አራተኛው ዋተር ይሆናል። ሶ ሶይል ኢዝ ኤ ፕሮዳክት ኦፍ ኦርጋኒክ ማተር፣ ኢንኦርጋኒክ ማተር፣ ዋተር ኤንድ ኤር ይሆናል ማለት ነው። አንድ ጉድ ኳሊቲ ሶይል በውስጡ እነዚህ አራት ኮምፖነንቶችን ይይዛል። አንድ አፈር በጣም ጥሩ ነው፣ ፕሮዳክቲቭ ነው፣ ምርታማ ነው ሊባል የሚችለው አራት ነገሮች በውስጡ ሲያካትት ነው። አንደኛው ኦርጋኒክ ማተር 5%፣ ኦርጋኒክ ማተር 5%፣ ኢንኦርጋኒክ ማተር 45%፣ ኤር 25%፣ ዋተር 25% በውስጡ ሲያካትት ያ ሶይል ጉድ ኳሊቲ ሶይል ወይንም ፕሮዳክቲቭ ሶይል ብለን እንጠራዋለን ማለት ነው። ኮዝ ኦፍ ሶይል ፎርሜሽን እንዴት ሶይል ሊፈጠር ይችላል? ይህ ፎርሜሽን አምስት ኮምፖነንቶች በውስጡ ያካትታል ማለት ነው። የመጀመሪያው ፓረንት ማቴሪያልስ። ፓረንት ማቴሪያል ሚንስ ኦርጋኒክ ማተር ፕላስ ኢንኦርጋኒክ ማተር። Organic matter means what? Humus. Humus means decomposition of dead plant and animals. Inorganic matter refers to what? The rock layers or regolith or fragments of rock is called inorganic matters. It may be soluble or insoluble. The second one is climate. Climate refers to the amount of rainfall plus the amount of temperature. The third component is biota. Biota means microorganisms which are exist in the soil. Microorganism and some animals which are included under this biota. The third one is topography. Topography refers to arrangement of landscapes, the arrangement of landform. Basically, landforms of the earth is varied from region to region. Some areas are covered by mountains, some areas are lowlands or plain areas. ስለዚህ የቦታው አቀማመጥ በራሱ ምን አለው ለአፈሩ መፈጠር አንዱ ምክንያት ይሆናል ማለት ነው። የመጨረሻው ታይም ነው። እንግዲህ አንዲት በጣም ትንሽ የሆነች ሶይል ለመፈጠር በጣም ብዙ አመታቶችን ይፈልጋል። ስለዚህ ሶይል በአምስት ሜጀር ኮምፖነንቶች ወይንም በአምስት ይዘቶች ሊፈጠር ይችላል ማለት ነው። ፓረንት ማቴሪያል፣ ክላይሜት፣ biota, topography and time. So there is called the cause for soil formation ይሆናል ማለት ነው። ልክ እዚህ ጋር ያለው ዲያግራም እንደምታዩት how soil is formed በውስጡ ብዙ ኮምፖነንቶችን ያካተተ ይሆናል ማለት ነው። ልክ እዚህ ጋር እንደምታዩት parent material, topography, climate, organism and time እነዚህ አምስት ቤዚክ የሆኑ ኮምፖነንቶች ለሶይል መፈጠር ምክንያት ይሆናሉ ማለት ነው። ሶይል አር ኢሴንሻል አግሪካልቸራል ሪሶርስ። እንግዲህ ለግብርና ግብአት ዋነኛው ሪሶርስ ምንድነው? ሶይል ነው። ሶይል ከሌለ ግብርና ማካሄድ አይቻልም። ሶ ኢት ኢዝ ኤሴንሻል ፎር ዋት? አግሪካልቸራል ሪሶርስስ። አፕሮክሲሜትሊ 33% of the world's arable land and soils have been destroyed by soil erosion. እንግዲህ 33% የሚሆነው የዓለማችን የሚታረስ ወይም ለም የሆነው አፈር በአፈር መሸርሸር ምክንያት ወይንም በውሃ ወይም በነፋስ ምክንያት ከጊዜ ወደ ጊዜ መጠኑ የቀነሰ ይሄዳል ማለት ነው። በተለይም 33% የዓለማችን የአፈር ክፍል ወይም የአፈር ብለን የምንጠራው ለግብርና በጣም አስፈላጊ የሆነው ዲስትሮይድ የሆነ ነው ማለት ነው። ሶ ዲስትሮይ ሆኗል ስንል በጣም ምን ሆኗል ማለት ነው? ይሄ የጠፋ ወይም የተሸረሸረ ነው ማለት ነው። ሶ ሶይሉ ዲስትሮይ አድርጓል ማለት ወይንም ተሸርሽሯል ማለት በዛ ቦታ ላይ የምናመርተው የግብርና ምርት በጣም አነስተኛና ዝቅተኛ ይሆናል ማለት ነው። ስለዚህ ይሄ ካልኳችሁ 33% በመሸርሸር ወይም በኢሮዥን ምክንያት ዋተር ኢሮዥን ወይንም በዊንድ ኢሮዥን ምክንያት ከጠፋ ምክንያቱ ምንድነው? The main causes of depletion. ይሄ ሶይል ዲፕሌት ሊያደርግ የሚችለው በምን ምክንያት ነው? አንደኛ loss of essential soil nutrients፣ አፈሩ በውስጡ የያዛቸው ኒውትሪንቶች መቀነስ።
ሁለት reduction of biological components ህይወት ያላቸው ኦርጋኒዝሞች በተለይም ሶይል ውስጥ የሚገኙ ሴንቲፔድ፣ ሚሊፔድ፣ earthworm፣ termites፣ ants እነዚህ አማውንታቸው መሆን መቀነስ so reduction of biological components ሶስት removal of topsoil ከላይ የምናገኘው በጣም ቶፕ የሆነው በጣም ፈርታይል የሆነው የአፈር አይነት ማጣት ሶስት crusting and compaction crusting ማለት አፈሩ በውስጡ የያዘው የእርጥበት መጠን በከፍተኛ ሁኔታ ካጣ በኋላ መድረቅ crusting ተብሎ ይጠራል compaction እርስ በርሱ የሶይል ፓርቲክል እርስ በርሱ መሆን መጣበቅ ሌላኛው pollution and soil salinity የአፈሩ መበከልና አፈሩ ጨዋማ መሆን እነዚህ አምስት ምክንያቶች ይሆናሉ ማለት ነው ለአፈር መሸርሸር ወይንም አንድ ሶይል ኳሊቲ ፕላስ ኳንቲቲው እንዲያጣ ምክንያት የሆኑት እነዚህ አምስት ነገሮች ይሆናሉ እንዳጠቃላይ cause of soil degradation ብለን የምንጠራቸው በሶስት አበይት ክፍሎች እንከፍላቸዋለን በሶስት አበይት ክፍሎች ወይንም ሶስት ቤዚክ የሆኑ ዲግራዴሽን ታይፖች አሉ ማለት ነው ሶይሉ ኳሊቲው ሲያጣ በሶስት መንገድ ኳሊቲው መጠኑ ሊያጣ ይችላል አንደኛ ፊዚካል ሊሆን ይችላል ፊዚካላዊ ለውጥ ማለት ነው ላርጅ የነበረው ሶይል ፓርቲክል ወደ ትናንሽ ስብርባሪ መቀየር ሊሆን ይችላል ኬሚካል ዲግራዴሽን ኬሚካላዊ ይዘት ሶስተኛው ባዮሎጂካል ዲግራዴሽን በውስጡ የያዛቸው ባዮሎጂካል ኮምፖነንቶች ወይንም ህይወት ያላቸው ነገሮች ከጊዜ ወደ ጊዜ መጠናቸው የቀነሰ ሲሄድ ማለት ነው ስለዚህ cause of soil degradation physical degradation chemical degradation and biological degradation ይሆናሉ ማለት ነው እስቲ አንድ ባንድ እንያቸው the first one is physical cause of soil degradation አንድን ሶይል በፊዚካላዊ ወይንም የቅርጹ ብቻ መቀየር ስትራክቸሩ ብቻ መቀየር ውስጣዊ ይዘቱ ሳይሆን የአፈሩ ሳይዝ ፓርቲክል ሳይዝ ወይ የፓርቲክል ኮምፖነንቱ መቀየር ፊዚካል ኮዝ ኦፍ ሶይል ዲግራዴሽን ተብሎ ይጠራል ማለት ነው የመጀመሪያው ክረስቲንግ ብለን የምንጠራው ነው so what is crusting mean it occurs when heavy rain strikes an unprotected soil and turn the top layer of the soil into uniform surface በጣም ከፍተኛ የሆነ ዝናብ በተለይም unprotected በሆኑ ሶይል ባለባቸው ያማ ዲፎረስት በሆኑ ወይንም ጫካው በተመነጠረባቸው ቦታዎች ላይ ከፍተኛ የሆነ ዝናብ ሲጥል ሶይሉ ምን ይሆናል በውስጡ የያዘው ኒውትሪየንት ሙሉ ለሙሉ ሉዝ ያደርጋል ማለት ፊዚካሊ ይዘቱ ምን ያደርጋል ላርጅ ሳይዝ የነበረው ፍራክቸር ወይም ይሰባበራል ማለት ነው and turn the top layer of soil in uniform surface seals ዩኒፎርም የሆነ ወጥ የሆነ የአፈር ንጣፍ ይሰራል ማለት ነው ዩኒፎርም የሆነ ያ ማለት ዝናብ ቢዘንብ ውሃ የማያሰርግ በቀላሉ የዝናብ ውሃውን ምን የሚያደርግ ረን ኦፍ እንዲያደርግ ወይንም በጎርፍ መንገድ እንዲሄድ የሚያደርግ ውሃውን የማያሰርግ ሰርፌስ ይፈጥራል ማለት ነው በመምክንያት በከፍተኛ ሬንፎል ምክንያት በተለይም ጫካ በሌለባቸው ኤሪያዎች ላይ heavy rain strikes unprotected soil and it forms what uniform surface seal ስለዚህ ሰርፌሱ ዩኒፎርም ከሆነ ምን ሊያስከትል ይችላል decrease infiltration የሚዘንበው ዝናብ ወይም የሚሰርገው የዝናብ መጠን ወይም የውሃ መጠን ይቀንሳል እንዲሁም በአፈር ውስጥ የምናገኘው የአፈሩ ሞይስቸር ወይንም እርጥበት አነስተኛ ይሆናል ምክንያቱም ሰርፌሱ ወደ ተቀይሯል ወደ ዩኒፎርም ሰርፌስ ምንም ወጣ ገባ የሌለበት ፍላት ወደ ሆነ ሰርፌስ ቼንጅ አድርጓል due to what rainfall ስለዚህ በዚህ ምክንያት በሶይል ፓርቲክሎች መካከል ያለው ቦታ ሙሉ ለሙሉ ይደፈናል ማለት ነው ስለዚህ ምንም ውሃ ስለማያሰርግ በቀላሉ ውሃው vertically ወይ horizontally ሙቭ ያደርጋል ማለት ነው horizontally ሙቭ ያደርጋል ስለዚህ በዛ ኤሪያ ላይ ያለው ሶይል ውሃ የማስረግ አቅም ወይም ኢንፊልትሬሽን ብለን የምንጠራው ይቀንሳል እንዲሁም አፈሩ በውስጡ የያዘው ሞይስቸር ወይም እርጥበት አነስተኛ ይሆናል ማለት ነው ስለዚህ ኢንፊልትሬሽን ሲባል
ውሃ የማስረግ አቅም ማለት ነው። ሶይል ሞይስቸር ማለት አፈሩ በውስጡ የሚይዘው የእርጥበት መጠን ማለት ነው። ስለዚህ የዚህ መጠን ይቀንሳል። ያ ክረስቲንግ ብለን እንጠራዋለን ማለት ነው። ሁለተኛ ኮምፓክሽን ነው። የአፈር ፓርቲክሎቹ እርስ በርሳቸው መጣበቅ ወይ መያያዝ። ያ ማለት በውስጡ ለአየርና ለውሃ ያለው ስፔስ አነስተኛ ይሆናል ማለት ነው። ለምሳሌ ይሄ ብትወስዱ ይሄን ሶይል ፓርቲክል ብንወስድ እንዲያርገን ይሄ ሶይል ፓርቲክል ነው ብለን ብንወስድ በመሃል ያለው ስፔስ ምንም ስፔስ የለውም እዚህ ጋር እንደምታዩት። ምክንያቱም ማንኛውም ሶይል በውስጡ 4 ቤዚክ የሆነ ኮምፖነንቶችን ይይዛል። these are organic matter, inorganic matter, air and water። እነዚህ 4 ነገሮች በውስጡ ያካትታል ማለት ነው። ስለዚህ የሶይል ፓርቲክል እርስ በርሱ ኮምፓክትድ ከሆነ ከተያያዘ በውስጡ ያለው ወይንም አየር የመያዝ አቅሙና ውሃ የመያዝ አቅሙ በጣም አነስተኛ ይሆናል ማለት ነው። so it is the squeezing of together of soil particle የሶይል ፓርቲክሎች እርስ በርሳቸው መጣበቅ ወይንም መያያዝ፣ ይሄ ኮምፓክሽን ተብሎ ይጠራል። ይሄ ደግሞ ምን ሊያመጣ ይችላል? reduce space available for what? air and water። እንግዲህ በአፈር ውስጥ ያለው የአየርና የውሃ መጠኑ አነስተኛ ይሆናል ማለት ነው። ምክንያቱም የሶይል ፓርቲክሎች እርስ በርሳቸው ምን ከሆኑ እርስ በርሳቸው ከተያያዙ ወይም ኮምፓክትድ ከሆኑ ማለት ነው። ሶስተኛው ዴፕዝ ሪዳክሽን ነው። የሶይሉ ዴፕዝ ወይንም ጥልቀት መቀነስ፣ በተለይም ይሄ ሶይል ፕሮፋይሉ ማለት ነው። it is reducing the overall depth of the soil profile. it leads to limit the annual yields. so ይሄ ዴፕዝ ሪዳክሽን ስንል ፊዚካል የሆነ ቼንጅ ነው። ይሄ ፊዚካል ቼንጅ የሶይሉ ጥልቀት ወይንም ዴፕዙ ሪዲዩስ ስለሚያደርግ which means የአፈሩ ቲክነስ አነስተኛ ስለሚሆን በዛ ኤሪያ ላይ የሚገኘው አኑዋል ይልድ ወይንም አመታዊ የምርት መጠን በጣም አናሳ ይሆናል ማለት ነው። እነዚህ 3 ነገሮች ፊዚካል ኮዝ ኦፍ ሶይል ዲግራዴሽን ተብለው ይጠራሉ ማለት ነው። ስለዚህ እስካሁን ያየነው ፊዚካል ቼንጅ ነው ማለት ነው። ወደ ሁለተኛው ሳልፍ ኬሚካል ኮዝ ኦፍ ሶይል ዲግራዴሽን ነው። ኬሚካል ኮዝ ኦፍ ሶይል ዲግራዴሽን አፈሩ በውስጡ የያዘው ኬሚካላዊ ይዘት አነስተኛ መሆን ወይ መቀነስ። እነዚህ በ3 ምክንያቶች ሊከሰት ይችላል። የመጀመሪያው ሳሊናይዜሽን ብለን የምንጠራው ነው። it is the accumulation of water soluble salt within soil layer above a certain level። የተወሰነው የሶይሉ ሌቭል ምን መሆን በከፍተኛ የሆነ የጨው ክምችት መኖር ማለት ነው። ይሄ ሳሊናይዜሽን ስንል ሶይሉ በውስጡ የያዘው ሚነራል አለ። ይሄ ሚነራል ከውሃ ጋር ሪአክት ሲያደርግ በተለይም ዋተር ሶሉብል ሚነራልስ ብሎናል እዚህ ጋር በውሃ በቀላሉ የሚማሙ የሆኑ ሚነራሎች የነዚህ አማውንት በጣም የጨመረ ሲሄድ ሶሉብል የመሆን አቅማቸው የጨመረ ሲሄድ ሶይሉ ሳልቲ ሶይል ይሆናል ማለት ነው። ፕሮዳክቲቪቲው በጣም አነስተኛ ይሆናል ማለት ነው። ብዙ ጊዜ ዴዘርት ኤሪያዎች ላይ የምናገኘው ሶይል አይነት ነው ማለት ነው። ሰከንድ አልካላናይዜሽን it is a condition that result from the accumulation of soluble salt in a soil። ከመጀመሪያው ጋር ተመሳሳይ ቢሆንም የዚህኛው ሳልት ኮንተንት ግን በጣም ከፍተኛ ሲሆን ማለት ነው። ላይክ ካልሲየም፣ ሶዲየም ኤንድ ማግኒዚየም የነዚህ ሚነራሎች አኩሙሌሽን በጣም ኤክሰስ ሲሆን አልካላናይዜሽን ፎርም ያደርጋል ማለት ነው። ሶስተኛው አሲዲፊኬሽን ነው። it is a process of where the soil pH decrease over time። pH ስንል ፖቴንሻል ሃይድሮጅን ሶይሉ በውስጡ የያዘው የሃይድሮጅን ኤሌመንት አማውንት ዲክሪዝ ማድረግ ሶይሉ ሞር አሲዲክ እንዲሆን ምክንያት ነው ማለት ነው። it affect both top soil and soil surface። የሶይሉ ሰርፌስ እና የሶይሉ ቶፕ ላይ የሚገኘው የአፈር ክምችት አፌክትድ ይሆናል። ስለዚህ እነዚህ 3ቱ ኬሚካላዊ ኮዞች የሶይሉ ኳሊቲ እንዲቀንስ ወይንም ዲግሬድ እንዲያደርግ ያ ማለት ኳሊቲውና ኳንቲቲው አፈሩ የሚሰጠን የምርት መጠንና የአፈሩ የክምችት መጠን እንዲቀንስ ምክንያት ይሆናሉ ማለት ነው። ሶ ኬሚካል ኮዞቹ the first one is salinization, the second one is alkalinization, the third one is acidification ይሆናሉ ማለት ነው። ወደ ሶስተኛው ሳልፍ biological cause of soil degradation። biological cause of soil degradation በሶይል ውስጥ ያሉ ባዮሎጂካሊ ወይም ህይወት ያላቸው ኦርጋኒዝሞች ወይም ባዮሎጂካል ኮምፖነንቶች መቀነስ ባዮሎጂካል ኮዝ ኦፍ ሶይል ዲግራዴሽን ተብሎ ይጠራል። እነዚህም 2 ነገሮች በውስጡ ይይዛል። የመጀመሪያው ሎስ ኦፍ ሶይል ባዮታ። ሎስ ኦፍ ሶይል ባዮታ what is biota mean? it is a reduction
of microorganisms, soil animals, and plants living all or a part of their lives in or on the soil. በአፈሩ ውስጥ ወይንም ከአፈሩ ውጪ የሚኖሩ ማይክሮ ኦርጋኒዝሞች ህይወት ያላቸው ኦርጋኒዝሞች ላይክ ሴንቲፔድ፣ ሚሊፔድ፣ እርዝወርም፣ ተርማይት፣ ወስፕ የነዚህ መጠን መቀነስ። ሶይል አኒማልስ ኤንድ ፕላንትስ የነዚህ መጠን መቀነስ ሎስ ኦፍ ሶይል ባዮታ ብለን እንጠራዋለን። ሁለተኛው ባዮሎጂካል ኮዝ ምክንያት ዲክላይን ኦፍ ሶይል ኦርጋኒክ ካርበን በሶይል ውስጥ ያለው ኦርጋኒክ የሆነ ናቹራል የሆነ የካርበን ኮንተንት መጠን መቀነስ። ኢት ኢዝ ሎስ ኦፍ ሶይል ኦርጋኒክ ካርበን ኮንተንትስ እንግዲህ የኦርጋኒክ የሆነው የካርበን ኮንተንት ማድረግ መቀነስ። ኢት ካን ሊሚት the soil ability to provide nutrient for sustainable plant growth ቀጣይነት ያለው የእጽዋቶችን እድገት እንዳይቀጥል ያደርጋል ማለት ነው። በተለይም በአፈር ውስጥ ያለው የካርበን ወይም የኦርጋኒክ ካርበን መጠን የቀነሰ ከሄደ ማለት ነው። ስለዚህ በዓለም ላይ አፍሪካ፣ ሳውዝ አሜሪካ፣ ኖርዝ አሜሪካ፣ ኤዥያ፣ አውስትራሊያ የትም የዓለም ክፍል ላይ ሶይል ዲግሬድ የሚያደርግባቸው ምክንያቶች አሁን ያወራናቸው ምክንያቶች ናቸው። ፊዚካል፣ ኬሚካል እና ባዮሎጂካል ኮዞች ይሆናሉ ማለት ነው። ዘን ሐሳባችን ስንደመድመው ስለ ሶይል the depletion of soil reduce their productive capacity and environmental quality የአፈር መጎዳት ወይንም የአፈሩ ኳሊቲ የሚሰጠን የምርት መጠን መቀነስ የአፈሩ መጠን ከጊዜ ወደ ጊዜ የቀነሰ መሄድ ከሆነ አፈሩ ፕሮዳክቲቭ ካፓሲቲ ምርት የማምረት አቅሙና ኢንቫይሮንመንታል ኳሊቲ ጥሩ የሚባል ከባቢን አፌክት ያደርጋል ማለት ነው። ምክንያቱም አንድ ቦታ ዲግሬድ ካደረገ አንድ ቦታ ኢሮድድ ከሆነ እዛ ቦታ ላይ ችግኝ ብንተክልም ላይበቅል ይችላል። ምርታማነቱ ከጊዜ ወደ ጊዜ ሪዲዩስ ያደርጋል ማለት ነው። they can be managed through ስለዚህ መፍትሄ ያስፈልገዋል ማለት ነው። ሶይል ዲግሬድ አድርገዋል፣ ኳሊቲው ቀንሷል፣ ኢሮድ ሆኗል ስንል ተሸርሽሯል ስንል መፍትሄው ምንድነው? አንደኛ ፕሮፐር ዩቲላይዜሽን መሬቱን ወይንም አፈሩን በስነ ስርዓት መጠቀም። አዶፕሽን ኦፍ ኢሮዥን ኮንትሮል ስትራክቸርስ አፈሩ ከመሸርሸር ለመታደግ የተለያዩ ሜተዶች ወይንም መንገዶች መጠቀም። ለምሳሌ ትሬሲንግ ሊሆን ይችላል፣ እርከን መጠቀም ሊሆን ይችላል፣ ቼክ ዳም ሊሆን ይችላል፣ አፎረስቴሽን ሊሆን ይችላል፣ ሪፎረስቴሽን ሊሆን ይችላል። and addition of manure and natural fertilizer የከብቶችን ባይ ፕሮዳክት መጠቀም ሊሆን ይችላል። ይህ ፍግ ብለን የምንጠራው ማለት ነው። እንዲሁም ናቹራል ፈርቲላይዘርስ ለምሳሌ ኮምፖስት ብለን እንደምንጠራው ወይንም ኦርጋኒክ ማተር እነዚህን እንደ መፍትሄ ሊሆኑ ይችላሉ ማለት ነው። ስለዚህ እስካሁን ያወራነው ስለ ሶይል ነበረ። ወደ ሁለተኛው ቶፒክ ስናልፍ ሁለተኛው ሪኒዌብል ናቹራል ሪሶርስ ዋተር ሪሶርስ ይሆናል። ዋተር mainly fresh water forms the essential portion of the environment ለአካባቢያችን በጣም ወሳኙና በጣም አስፈላጊው ነው ዋተር ሪሶርስ። so it is essential portion of what the environment በአካባቢያችን ላይ የሚገኙ ሶይል ብትሉ ፕላንቶች ብንል እያንዳንዱ ነገር ውሃ ላይ ዲፔንድ የሆነ ነው፣ ውሃ ላይ የተመሰረተ ነው ማለት ነው። so it is what essential portion of the environment. It is the basic life necessities for the survival of human beings as well as animals. እንግዲህ ህይወት ያላቸው ነገሮች በሙሉ ያለ ውሃ እንቅስቃሴ የላቸው። water is life ብለን የምንጠራው ማለት ነው። so ያለ ውሃ ምንም ህይወት የለም። ይሄ ሐሳብ ብዙዎቻችሁ ታውቁታላችሁ፣ ከዚህ በፊት ተብራችሁታል። so it is the basic life necessity for what the survival of human being as well as animals including plants. so what is the use ጠቀሜታው ምንድነው ስንል መጽሐፋችሁ ላይ ተቀመጠው it is essential for generation and what growth of plants እጽዋቶች እንዲጸድቁ እንዲሁም እንዲያድጉ ዋና ወሳኙ ኮምፖነንት ነው ማለት ነው። ምክንያቱም ያለ ውሃ ምንም አይነት ፕላንት ሊበቅል አይችልም። it is a major component of soil formation
እንግዲህ አፈር ፎርም ለማድረግ ምን ያስፈልገዋል? ውሃ ያስፈልገዋል። ምክንያቱም አለቱን ለመሰባበር ዌዘር ለመሆን ተሰባብሮ ወደ ሌላ ፎርም ለመቀየር ውሃ ግድ ነው። ሶይል ፎርሜሽን፣ ሮክ ዌዘሪንግ ብሬክዳውን ኦፍ ሮክስ አለቶች ለመሰባበር፣ ኦርጋኒክ ማተር ዲኮምፖዚሽን ዴድ የሆኑ ሊቪንግ ኦርጋኒዝሞች ዲኮምፖዝ ለማድረግ ወደ ብስባሽ ለመቀየር ውሃ ይፈልጋሉ። ሬንፎል ፎርሜሽን ዝናብ ለመፈጠር it is a major component of soil formation, rock weathering, organic matter decomposition and what? Rainfall formation. It serves as a habitat for diverse life forms and its service for the production of power is so great. የብዙ አራዊቶች መኖሪያ ሊሆን ይችላል። እንዲሁም የኃይል ወይንም ይሄ ኤሌክትሪክ ኃይል ማመንጨት ውሃ ወሳኝ ይሆናል ማለት ነው። ስለዚህ እነዚህ አሁን የጠቀስኳቸው ነገሮች uses of water ይሆናል ማለት ነው። With the commencement of 21st century, the world's freshwater resource fall under great pressure from more different directions than ever before in the Earth's history. እንግዲህ ዛሬ የ21ኛው ክፍለ ዘመን ጅማሮ እንደሚያመለክተው በዓለም ላይ በከፍተኛ ሁኔታ የንጹህ ውሃ አቅርቦት ጫና ውስጥ የገባበት ክፍለ ዘመን ነው፣ በመሬት ሂስትሪ ወይንም ታሪክ ውስጥ ማለት ነው። Fresh water stands by now among the land resource that suffers a lot from excessive human pressure. በሰው ልጆች አጠቃቀም ጉድለት ምክንያት በከፍተኛ ሁኔታ ጫና ውስጥ የገባ ናቹራል ሪሶርስ ነው ማለት ነው። ናቹራል ሪሶርስ ይሆናል ማለት ነው። ስለዚህ ለዚህ ዋነኛ መንስኤው ደግሞ አንደኛ ፖሊዩሽን ነው፣ ከፍተኛ የሆነ ብክለት ማለት ነው። በተለይም ከኢንዱስትሪ የሚወጡ ፕላስቲክ ፕሮዳክቶች፣ ከኢንዱስትሪ የሚለቀቁ ፍሳሽ የሆኑ ቆሻሻዎች ወይም ስዌሬጆች ለውሃ ፖሊዩሽን ዋነኛ ምክንያት ይሆናሉ ማለት ነው። River and lakes are extremely threatened by domestic and industrial wastes. እያንዳንዱ ሃውስሆልድ ወይም እያንዳንዱ ቤተሰብ ፕሮዲዩስ የሚያደርገው ዌስት ፕሮዳክት አለ፣ ቆሻሻ ወይም ዶሜስቲክ ዌስት ብለን የምንጠራው። እንዲሁም ኢንዱስትሪዎች የሚለቁት ዌስቶች ወይንም ሊኪድ እና ሶሊድ የሆኑ ቆሻሻዎች ነው። እነዚህ ቆሻሻዎች በዋነኝነት ወንዞችንና ሐይቆችን በከፍተኛ ሁኔታ የበከሉ ይገኛሉ ማለት ነው። ዋተር ቦዲስ በተለይም የትኞቹ የውሃ ክፍሎች ናቸው በከፍተኛ ሁኔታ ፖሊዩትድ የሆኑት? አንደኛ ክሎዝ ቱ አርባን ኤሪያስ፣ ለከተማ በጣም በቅርብ ርቀት ያሉ ወንዞች። ዋተር ቦዲስ ክሎዝ ቱ አርባን ኤሪያስ አር ፖሊዩትድ ባይ ፕላስቲክ ባግስ ኤንድ ኤግዞቲክ ዋተር ፕላንትስ ላይክ ዋተር ሃይሲንስ። የፕላስቲክ የተለያዩ ፕላስቲኮች እንዲሁም ኤግዞቲክ ዋተር ፕላንት ብለን የምንጠራቸው ሀገር በቀል ያልሆኑ አረሞች ማለት ነው። ልክ እንደ እንቦጭ አረም ወይንም ዋተር ሃይሲንስ ብለን የምንጠራው ማለት ነው። ዋተር ሃይሲን ብለን የምንጠራው ምንድነው? ኢንቫሲቭ ኤሊያን ስፒሺስ ብለን የምንጠራው ነው። ከዚህ ውስጥ ማለት ነው it is aquatic ኢንቫሲቭ ስፒሺስ ብለን የምንጠራቸው ዊዶች ወይንም አረሞች ናቸው ማለት ነው። ለምሳሌ ፍሎትድ ዊድ የሚባሉ አሉ፣ ውሃ ላይ የሚንሳፈፉ፣ ሰብመርጅ የሚያደርጉ አሉ፣ ውሃ ውስጥ የሚሰምጡ፣ የጣና ሐይቅ የከበበው አይነት አረም ማለት ነው። ስለዚህ በዋነኝነት በተለይ ለከተማ የቀረቡ የውሃ ክፍሎች በከፍተኛ ሁኔታ ለፖሊዩሽን ተጋላጭ ሆነዋል ማለት ነው። በተለይም በምን ምክንያት? አንደኛው ፕላስቲክ ባግስ፣ የተለያዩ ፕላስቲኮች። ሁለተኛ ኤግዞቲክ ዋተር ፕላንትስ ላይክ ዋተር ሃይሲን ኦር አኳቲክ ኢንቫሲቭ ስፒሺስ ላይክ ፍሎቲንግ ዊድስ ኤንድ ሰብመርጅ ዊድ ይሆናሉ ማለት ነው። ኦር ኢመርጀንት ዊድስ ብለን የምንጠራቸው ይሆናሉ ማለት ነው። ልክ እዚህ ጋር ያለው ማለት ነው። ስለዚህ እነዚህ ፕላስቲክ ዌስቶች በከፍተኛ ሁኔታ ሐይቆችንና ወንዞችን ፖሊዩት ያደረጉ ይገኛሉ። ኦይል ስፒል ሊኬጅስ ኤንድ ኬሚካልስ ኮዝ ሲ ሌክ ኤንድ ሪቨር ፖሊዩሽን። ሌላኛው ኦይል ስፒልስ ኦር ሊኬጅ በተለይም ከመርከቦች የሚለቀቁ የተለያዩ ዌስቶች በተለይም የቤንዚን ተረፈ ምርቶች ማለት ነው። እንዲሁም የተለያዩ ኬሚካሎች በከፍተኛ ሁኔታ ዓለም ላይ የሚገኙትን የባህር ክፍሎችን ሐይቆችንና ወንዞችን የበከሉ ይገኛሉ ማለት ነው። ይሄ ፖሊዩሽን ወዴት ይወስደናል ነው? አንድ ቦታ ፖሊዩትድ ከሆነ ምንድነው ኢፌክቱ? የፖሊዩሽን ጉዳይ በጣም ሲሪየስ ስለሆነ ማለት ነው። እኔ ምን አገባኝ አይባልም ማለት ነው። ምክንያቱም ይሄ ፖሊዩሽን
ዳይሬክትሊ ኦር ኢንዳይሬክትሊ መሃል ከተማም ኖርን ገጠር አፌክት ስለሚያደርገን ማለት ነው። ኢንጂነራል ግሎባሊ ኢንቫይሮንመንቱ አፌክት ስለሚያደርግ ማለት ነው። ውሃ ከተበከለ ምን ያመጣል? ዋተር ቦርን ዲዚዝ ውሃ ወለድ በሽታዎች በዚህ ምክንያት ወይም በፖሊሽን ምክንያት ሊመጡ ይችላሉ። እንዲሁም ውሃ ውስጥ ያሉ አኒማሎች በዚህ ምክንያት ይሞታሉ። So the pollutants lead to excessive accumulation of nutrients and toxicity over animals inhabiting in the hydrological ecosystem. So በተለይም በውሃ ውስጥ የሚኖሩ living creatures በዚህ ምክንያት ህይወታቸው ያጣሉ ማለት ነው። Due to what? Pollution. Due to spectacular rising population. ያስገራሚ የሆነ የዓለማችን የህዝብ ቁጥር መጨመር በከፍተኛ ሁኔታ የውሃ ስኬርሲቲ የውሃ ንጹህ ውሃ እጥረት መምጣት እንዲሁም ኢንፍሉዌንስ ኦፍ the sources የተለያዩ ቆሻሻዎች ምን ይፈጥራሉ? ትርቡለንስ ይፈጥራሉ። በተለይ በፍሬሽ ወተሩ ላይ ከፍተኛ የሆነ ጫና ወይንም በከፍተኛ ሁኔታ መረበሽ ይፈጥራሉ ማለት ነው። በተለይም በዓለም ላይ ያለው ህዝብ ቁጥር በከፍተኛ ሁኔታ መጨመር አንድ፣ ሁለተኛ ዋተር ስኬርሲቲ ውሃው አማውንቱ ያጠረ ከሄደ ሰዎች ያን ለመጠቀም ኮምፒት ያደርጋሉ ማለት ነው። so it leads to high water scarcity and influence of the sources የተለያዩ ቆሻሻዎች ወይንም ፍሳሽ የሆኑ ወይንም ደረቅ የሆኑ ቆሻሻዎች ወደ ወንዞች መለቀቃቸው በፍሬሽ ወተር ላይ ከፍተኛ የሆነ turbulence ወይንም መረበሽ ይፈጥራሉ ማለት ነው። the scarcity of water is currently distressing in many arid and semi-arid areas of the world እንግዲህ በጣም አስቸጋሪ የሆነ ይገኛል ማለት ነው። ይሄ የፍሬሽ ወተር ጉዳይ ወይም ይሄ የውሃ አቅርቦት ጉዳይ ማለት ነው። በዓለም ላይ በተለይም በዓለማችን ላይ ደረቅ የሆነና ከፊል ደረቅ የሆነ የአየር ንብረት ያላቸው የዓለማችን ክፍሎች በተለይ በረሃማና ከፊል በረሃ የሆኑ የዓለማችን ክፍሎች where population pressure is what extensive በጣም ሰፊ የሆነ ህዝብ ያላቸው የዓለም ሀገራት ላይ ከፍተኛ የሆነ ዋተር ስኬርሲቲ አለ ማለት ነው። በተለይም ሚድል ኢስት፣ አፍሪካ እና ኤዥያ እነዚህ ሶስቱ የዓለማችን ክፍሎች ኢስት፣ ሚድል ኢስት፣ አፍሪካ እንዲሁም ኤዥያ this is a shortage pronounced by a demand for water which is intensifying faster nowadays than at any time in the earth history so ዛሬ ይሄ የውሃ ሾርቴጅ ወይንም ዋተር ስኬርሲቲ በዓለም ላይ ከፍተኛውን ቁጥር ወይንም ከፍተኛው መጠን ይዘዋል ማለት ነው። so intensify አድርጓል ማለት ነው። አማውንቱ ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ ይገኛል ማለት ነው። በቀላሉ ይሄ ማፕ ስታዩት በዓለም ላይ ያለውን ዋተር ስኬርሲቲ ያሳየናል ማለት ነው። ይሄ ዋተር ስኬርሲቲ በተለይም ይሄ ቀዩ የማፑ ቀይ ቀለም ሼድ የተደረገው የዓለማችን ክፍል ነው ማለት ነው። እዚህ ጋር እንደምታዩት ኖርዝ አሜሪካ አለን። ኖርዝ አሜሪካ ስፔሲፊካሊ ዩኤስኤ፣ ሜክሲኮ ለምሳሌ ዴዝ ቫሊ የሚገኘው ኖርዝ አሜሪካ ነው። ኮሎራዶ ዴዘርት የምናገኘው አሁንም ኖርዝ አሜሪካ ነው። እነዚህ ዴዘርት የሆኑ የዓለም ክፍሎች። ሌላኛው ቺሊ ወይንም ይሄ ሳውዝ አሜሪካ ላይ ቺሊ ብትወስድ ቺሊም በከፍተኛ የሆነ ዋተር ስኬርሲቲ አፌክትድ ሆናለች ማለት ነው። ሌላው አፍሪካን ብትወስዱ ከዚህ ከዌስተርን ሰሃራዊ አረብ አንስተን እስከዚህ ድረስ ያለው ቦታ ማለት ነው። እስከ ሊቢያ ያለው ቦታ ማለት ነው። ወይም ሰሃራ ዴዘርት የሸፈነው ቦታ ማለት ነው። እንዲሁም እዚህ ታች ናሚቢ ኤንድ ካላሃሪ ዴዘርት ሌላኛው ይሄ ሚድል ኢስት የመን፣ ኦማን፣ ካታር፣ ኢንዲያ፣ አፍጋኒስታን፣ ፓኪስታን እነዚህ ቦታዎች በከፍተኛ ሁኔታ ዋተር ስኬርሲቲ ያለባቸው የዓለም ክፍሎች ናቸው። እንዲሁም አውስትራሊያ ብትወስዱ እዚህ ጋር አውስትራሊያን በከፍተኛ ሁኔታ በዋተር ስኬርሲቲ አፌክትድ የሆነ ሪጅን ነው ማለት ነው። ኦኬ ስለዚህ የዚህ ዋተር ስኬርሲቲ ምክንያቱ ምንድነው? በዓለም ላይ ከፍተኛ የሆነ ዋተር ስኬርሲቲ አለ። አሁን የጠቀስናቸው የዓለም ክፍሎች በተለይም ሚድል ኢስት፣ አፍሪካ እንዲሁም ኤዥያ ኢንክሉዲንግ አውስትራሊያ ከወሰድን ከፍተኛ የሆነ ዋተር ስኬርሲቲ አለ። ምክንያቱ ምንድነው? ምክንያቱ ሃይ ፖፑሌሽን ግሮዝ ሬት ነው። ይሄ ከፍተኛ የሆነ ፖፑሌሽን ግሮዝ ሬት ወይም ከፍተኛ የሆነ የህዝብ ቁጥር እድገት ወዴት ይወስዳል? leads to more demand for water consumption ከፍተኛ የሆነ የውሃ ፍጆታ በተለይም ለግብርናና ለኢንዱስትሪ accelerating natural disaster ከፍተኛ የሆነ የተፈጥሮ አደጋ
እንዲባባስ ያደርጋል። በተለይም ፍለዲንግ፣ ድሮት ኤንድ ፖሊዩሽን እንዲሁም ክላይሜት ቼንጅ የአየር ንብረት ለውጥ ማለት ነው። upset the future of the hydrological cycle in many delicate areas። ስለዚህ ሃይ ፖፑሌሽን ግሮዝ ሬት ካለ አንደኛው ሬት ወስተናል more demand for water consumption እንዲሁም እዚች ጋር accelerating natural disaster and the last one is it leads to climate change የአየር ንብረት ለውጥ ማለት ነው። ስለዚህ በእነዚህ ምክንያት የዓለም ላይ ያለው የውሃ ሪሶርስ ከጊዜ ወደ ጊዜ የቀነሰ ይገኛል። በተለይም ፍሬሽ ዋተር ንጹህ የመጠጥ ውሃ ማለት ነው። ዋተር ሪሶርስ are a source of contention እነዚህ የውሃ ክፍሎች የጠብ መንስኤ ናቸው፣ ያለ መግባባት መንስኤ ናቸው። እንዲሁም skirmish means what? skirmish is በዋነኝነት የጭቅጭቅ መንስኤዎች ናቸው። በመሳሪያም ሊሆን ይችላል፣ በጦርነት ሊሆን ይችላል። ስለዚህ የጠብና የጭቅጭቅ መንስኤዎች ናቸው። በተለይም የትኞቹ የውሃ ክፍሎች between nations sharing river basin or international rivers በሀገራት መካከል ድንበር አቋራጭ የሆኑ ወንዞች ማለት ነው። ድንበር ተሻጋሪ ወንዞች ማለት ነው። ልክ እንደ ናይል ማለት ነው። ለምሳሌ ናይልን ብንወስድ በዚህ ምሳሌ ልንገልጸው እንችላለን ማለት ነው። ስለዚህ የናይል ሪቨር ፕሮዲዩስ የምታደርገው አብዛኛው 85% የውሃ ክፍል ኢትዮጵያ ነች። ኢትዮጵያ የቀረው 15% ደግሞ ከሌክ ቪክቶሪያ የሚነሳ ነው። ከሌክ ቪክቶሪያ 85% ዋይት ናይል ብለን የምንጠራው ሲሆን 15% ደግሞ 85%ችን ብሉ ናይል ብለን ስንጠራው 15% ደግሞ ዋይት ናይል ነው ማለት ነው። በዚህ የውሃ መጠን ውስጥ ግብጾች ምንም የውሃ መጠን ፕሮዲዩስ ያደርጉ፣ ነገር ግን በዓለም አቀፍ አግሪመንት ምክንያት እነዚህ ግብጾች ከኢትዮጵያ ፕሮዲዩስ የሚደረገውን ሪቨር ይጠቀማሉ። ስለዚህ ይሄ ወንዝ በተለይም አፐር እና ሎወር ኮርስ ብለን በመጠራቸው የዓለም ሀገራት መካከል በተለይም ኢትዮጵያ እንዲሁም ሎወር ኮርስ ብለን በመጠራቸው ሱዳን እና ኢጅፕት መሃል ከፍተኛ የሆነ ኮንፍሊክት ፈጥሯል ማለት ነው። so it is a source of what? contention and skirmish ይሆናል ማለት ነው። the risk posed by water may impact also human health, livelihoods, socio-economy, political stability, culture and society for water arrives essential in all human activities። ስለዚህ ይሄ ሪስክ ደግሞ በከፍተኛ ሁኔታ የሰዎችን ጤና፣ የሰዎችን የገቢ ምንጭ ወይም ማህበራዊና ኢኮኖሚያዊ ትስስር እንዲሁም ፖለቲካል ስቴቢሊቲን አፌክት አድርገዋል ማለት ነው። ስለዚህ ዋተር ስኬርሲቲ ፕሮብለም ነው ካል ሶሉሽኑ ምንድነው? አሁን የምናየው ሶሉሽኑ ነው ማለት ነው። what are the solutions? measures of fresh water resource use and sustainability ሜጀር ስንል መፍትሄዎች ማለት ነው። ፍሬሽ ዋተር ስኬርሲቲ ያለ ስንል ፕሮብለም ከሆነ ችግር ከሆነ በዓለም ላይ ያለው ውሃ እጥረት ሶሉሽኑ ምንድነው? ከኔ ከናንተ ከሁላችን የሚጠበቀው ምንድነው? የመጀመሪያው developing safe water disposal storage system in urban areas በተለይም በአንድ ሀገር መንግስት የሚደረጉ ሴፍ የሆነ ወይንም ስርዓቱ የጠበቀ ቆሻሻ የምናስወግድበት ስርዓት ማሳደግ ወይም ዴቨሎፕ ማድረግ። ያ ማለት ውሃውን በስነ ስርዓቱ ፍሬሽ እንዲሆን ዌስት ዲስፖዛል ሜካኒዝማችን የተሻለ መሆን አለበት። ያ ማለት እያንዳንዳችን ፕሮዲዩስ የምናደርገው ዌስት ማለት ነው። ሁለት adopting laws restricting withdrawal of waste to river and lake system ወደ ወንዞች የሚገቡ ወይም በግዴለሽነት ወደ ወንዞች የሚለቀቁ ቆሻሻዎችን ለማገድ ስትሪክት የሆኑ ሲሪየስ የሆኑ በተግባር ላይ የሚውሉ የህግ ማዕቀፎችን ማዘጋጀት። adopting laws restricting withdrawal wastes. second one is adopting restrict law. ሶስተኛው locating industries far from river and lakes ኢንዱስትሪዎች ከወንዞችና ከሐይቆች ራቅ ብለው እንዲቋቋሙ ማድረግ። አራት desalination of sea water to minimize stress on stream and lakes. desalination of sea water ውቅያኖስ ውስጥ የሚገኘው ጨዋማውን ውሃ በተለይም ይሄ ሪቨር እና ሌኮች ላይ የሚያመጣውን ጫና ሪዲዩስ ማድረግ። desalination of sea water to minimize stress on stream and lakes.
ስለዚህ በዋነኝነት ይሄ ሐሳብ ሞር ኢንዲኬት ሊያደርግልን የሚችለው ሳልቲ የሆነውን ወተር አጣርቶ መጠቀም በሚል ይስተካከል ማለት ነው። ሪሳይክሊንግ ኦፍ ዌስት ዋተር ስሩ ኬርፉል ትሪትመንት። ሶ ዌስት ዋተርን ማድረግ ሪሳይክል ማድረግ። ዩዚንግ ፖረስ ፓቭመንት ቱ አቮይድ ዘ ድሬን ኦፍ ዌስት ዋተር ኢንቱ ዋተር ኮርስስ ኢን አርባን ኤሪያስ። ሶ ዩዚንግ ፖረስ ፓቭመንት በተለይም ከተሞችን ከወሰድን ከተሞች አብዛኛው መንገዶቻቸው በአስፓልት የተሸፈኑ ናቸው። ስለዚህ ውሃው እንዲሰርግ በተለይም አስፓልት ባለባቸው ኤሪያዎች ውሃ አይሰርግም፣ ረን ኦፍ ነው የሚያደርገው ወይም በጎርፍ መንገድ ነው የሚሄደው። ስለዚህ እንዲሰርግ ቦታውን ማስተካከል። የመጨረሻው ዋተር ሼድ ማኔጅመንት ይሆናል። በተለይም ከወንዞች ዳር ልማት ጋር በተያያዘ ለወንዙ ቅርብ የሆኑ ቦታዎች በዛፎች መሸፈን ሊሆን ይችላል። ይሄ ሂደት ዋተር ሼድ ማኔጅመንት ብለን እንጠራዋለን ማለት ነው። ስለዚህ እነዚህ ነገሮች ሶሉሽን ይሆናሉ ማለት ነው። ስለዚህ ይሄ ሐሳብ ስትወስዱልኝ ከናንተም ከኔም ኃላፊነት ይጠበቅብናል ማለት ነው። ምክንያቱም ኢንቫይሮንመንታችንን ፕሮቴክት ለማድረግ ማለት ነው። ምክንያቱም ዳይሬክትሊ ኦር ኢንዳይሬክትሊ እነዚህ የውሃ ክፍሎች ፖሊዩትድ ከሆኑ ወተርን ቦርን የሆኑ ዲዚዞች ዳይሬክትሊ ኦር ኢንዳይሬክትሊ እኛን አፌክት ያደርጉናል ማለት ነው። ስለዚህ ከእያንዳንዳችን ኃላፊነት ይጠበቅብናል ማለት ነው። ወደ ኔክስት ሳልፍ ፎረስት ሪሶርስ ነው። ኦኬ በቀጣይ የምናየው ፎረስት ሪሶርስ የሚለው ቶፒክ ይሆናል። ፎረስት አር ሜኪንግ አፕ ሲግኒፊካንት ፖርሽን ኦፍ ዘ ላንድ ኤሪያ ኦፍ ዘ ወርልድ። ሶ ፎረስትስ አር ሲግኒፊካንት ፖርሽንስ ኦፍ ዘ ላንድ ኤሪያስ ኦፍ ዘ ወርልድ። በዓለም ላይ ያለውን የመሬት ክፍል ላይ ከሚገኙ ናቹራል ሪሶርሶች ውስጥ ወሳኙና ዋነኛው ነው። Throughout the history of humankind, forests have been essential for the well-being of people. እንግዲህ በሰው ልጆች ታሪክ ውስጥ እነዚህ ፎረስቶች በጣም ጠቃሚና ኢሴንሻል የሆኑ ሪሶርሶች ናቸው። ምክንያቱም እነዚህ ሪሶርሶች እነዚህ ፎረስት ሪሶርሶች ዳይሬክት ዩዝ እና ኢንዳይሬክት ዩዝ ይኖራቸዋል ማለት ነው። ፎረስትን ፕሮቴክት ማድረግ ማለት ሶይል እንዲሁም ዋተር ሪሶርስን ፕሮቴክት ማድረግ ነው። ስለዚህ እጽዋቶችን መጠበቅ ወይም እጽዋቶችን ፕሮቴክት ማድረግ ወይም ከጭፍጨፋ መታደግ ብዙ የሆነ ቤኔፊት ለመሬትና መሬት ላይ ለሚኖሩ ኦርጋኒዝሞች ያመጣል ማለት ነው። ስለዚህ እነዚህ ፎረስቶች ወይንም ዩዝ ኦፍ ፎረስት ኢኮሲስተም የፎረስት ኢኮሲስተም ወይንም በደን የተሸፈኑ ቦታዎች ጥቅማቸው ምንድን ነው? እንግዲህ ሐሳብ ግልጽ ቢሆንም የተወሰነች ነገር ልበላችሁ። የመጀመሪያው ኢንዳይሬክት ዩዝ ኦፍ ፎረስት ነው። ኢንዳይሬክት ዩዙ ፕሮቫይድ ሰብሲስታንስ አይተምስ ኢንከም ኤንድ አግሪካልቸራል ኢንፑት። ፕሮቫይድ ሰብሲስታንስ አይተም ኢንከም ኤንድ አግሪካልቸራል ኢንፑት ለግብርና ግብአት የገቢ ምንጭና የተለያዩ ሰብሲስታንስ የሆኑ አይተሞችን ፕሮዲዩስ ያደርጋል ማለት ነው። ለምሳሌ ድራግን የመሳሰሉ የተለያዩ ፕሮዲዩስ ሊያደርግ ይችላል። ሁለተኛው ኢንዳይሬክት ዩዝ ኦፍ ፎረስት ነው። ኢንዳይሬክት ዩዝ ስንል ኢንዳይሬክትሊ ፎረስቶች የሚሰጡን ሰርቪስ ምንድን ነው? ክላይሜት ስታቢላይዜሽን፣ ፍለድ ኮንትሮል ኤንድ ሶይል ኢሮዥን ኮንትሮል፣ ዌስት ፊልትሬሽን፣ አፕቴክ ኤንድ ስቶር ዘ ወርልድስ ካርበን ስቶክ፣ sequestration of heat and waste, and the last one is a habitat of the earth's known terrestrial species. ስለዚህ እነዚህ አራት ቤዚክ የሆኑ ጥቅሞች ኢንዳይሬክት ዩዝ ኦፍ ፎረስት ብለን እንጠራቸዋለን። እነዚህ እነማን ናቸው? ክላይሜት ስታቢላይዜሽን፣ ፍለድ ኮንትሮል፣ ሶይል ኢሮዥን። ክላይሜት ስታቢላይዜሽን ሲባል በጣም ሆት የሆነው ኢንቫይሮንመንት ክላይሜቱ ኮንዱሲቭ እንዲሆን ምቹ እንዲሆን ቀዝቀዝ እንዲል ምክንያት ይሆናሉ ማለት ነው። ምክንያቱም በዛፍ የተሸፈኑ ቦታዎች ለኢንቫይሮንመንቱን የተሻለ እንዲሆን ያደርጉታልና። ሌላኛው ፍለድ ኮንትሮልስ ጎርፍን የጎርፍ መጠንን ሪዲዩስ ያደርጋሉ ወይንም ጎርፍን ፕሮቴክት ያደርጋሉ ወይም ኮንትሮል ያደርጋሉ። እንዲሁም ሶይል ኢሮዥን ኮንትሮልስ የአፈር መሸርሸርንም ይቀርፋሉ ማለት ነው የደን ሀብቶች። ዌስት ፊልትሬሽን አፕቴክ ኤንድ ስቶር ወርልድስ ካርበን ስቶክ። እንግዲህ የዓለማችንን የካርበን ኢሚሽን በተለይም የካርበን ኢሚሽንን ምን ያደርጋሉ? አብዞርብ በማድረግ ለህይወት ላላቸው ኦርጋኒዝሞች ደግሞ ኦክሲጂን ፕሮዲዩስ ያደርጋሉ ማለት ነው። ፎረስት ሪሶርስስ sequestration of heat and waste, a habitat of earth's known terrestrial species። እንግዲህ መሬት ላይ የሚኖሩ ኦርጋኒዝሞችን
ወይም የነዚህ ኦርጋኒዝሞች ህይወት ላላቸው ኦርጋኒዝሞች መኖሪያዎች ናቸው እነዚህ የፎረስት ወይም የደን ሀብቶች። About 30 million hectares of forested land have been annually converted into other land uses. እንግዲህ በየዓመቱ 13 ሚሊዮን ሄክታር የሚሆን በደን የተሸፈነ ቦታ ለሌላ የመሬት ጥቅም ይውላል። ያ ማለት እጽዋቶችን በማስወገድ ቦታ ወደ ሌላ ላንድ ዩዝ ይቀየራል ማለት ነው። ምን ማለት ነው? 13 ሚሊዮን ሄክታር ላይ ያለው የደን ሽፋን በመጨፍጨፍ ቦታው ለግብርና፣ ለከተማ መስፋፋት፣ ለኢንዱስትሪ መስፋፋት፣ ለመንገድ ዝርጋታ፣ ለተለያዩ ለሰው ልጅ ጥቅም የሚውሉ የልማት ስራዎች ይውላል ማለት ነው መሬቱ። ኮዝ ኦፍ ፎረስት ክሊራንስ የነዚህ ፎረስት ወይም ዲፎረስቴሽን ኮዞች ምን ናቸው? አንደኛው ራፒድ ኢንክሪዝ ኦፍ ወርልድ ፖፑሌሽን ኤንድ ወርልድ ትሬድ ኦር ግሎባላይዜሽን። ስለዚህ በዋነኝነት በዓለም ላይ ያለው ዲፎረስቴሽን የሚካሄደው በሁለት አበይት ምክንያቶች ነው። የመጀመሪያው ራፒድ ኢንክሪዝ ኦፍ ወርልድ ፖፑሌሽን የዓለማችን የህዝብ ቁጥር በከፍተኛ ሁኔታ መጨመር። ሁለት ወርልድ ትሬድ ኦር ግሎባላይዜሽን በዓለም ሀገራት መካከል የሚደረግ የንግድ ልውውጥ ለዚህ ዲፎረስቴሽን መንስኤ ሆነዋል ማለት ነው። ምክንያቱም ብዙ ፕሮዳክቶች ከፎረስት ኤክስትራክት በማድረግ ለማርኬት ስለሚውሉ ማለት ነው። ዘን ከታች የምናገኛቸው ከታች የምጠቅሳቸው ኮዞች በላይ ባሉ ሁለት ኮዞች ላይ የተመረኮዙ ናቸው። ወይንም በላይ ባሉት በተለይም ራፒድ ኢንክሪዝ ኦፍ ወርልድ ፖፑሌሽን ኤንድ ወርልድ ትሬድ ኦር ግሎባላይዜሽን ስር ይገባሉ ማለት ነው። አንደኛው ላርጅ ስኬል ፕላንቴሽን አግሪካልቸር ኤንድ ላይቭ ስቶክ ራንቺንግ ኢን ትሮፒክስ ሰፋፊ የሆኑ ለገበያ የሚውሉ የግብርና ምርቶችን ለማምረት ቦታው ስለሚፈለግ ዛፎች በመጨፍጨፍ ቦታው ለኮሜርሻል ፋርሚንግ ይውላል ማለት ነው። ወይም ለፕላንቴሽን ፋርሚንግ ወይም ለሞደርን ፋርሚንግ ወይም ለዘመናዊ እርሻ ይውላል ማለት ነው። እንዲሁም ላይቭ ስቶክ ራንቺንግ በጣም ሰፋፊ የሆኑ ሞደርን የሆኑ ለከብቶች እርባታ ቦታው ስለሚፈለግ ወይም ለግጦሽ ስለሚፈለግ ዛፎቹ ይጨፈጨፋሉ ማለት ነው። ይሄ ላርጅ ስኬል ፕላንቴሽን አግሪካልቸር ኤንድ ላይቭ ስቶክ ራንቺንግ ኢን ዘ ትሮፒክስ። ሁለት ኢንክሪዝ ዲማንድ ፎር ባዮፊውልስ በተለይም ፊውል ውድን ለመፈለግ ወይም ይሄ ማገዶ እንጨትን ለመጠቀም ሲባል ዛፎች ሊቆረጡ ይችላሉ። በተለይም እንደ አፍሪካ ባሉ የዓለም ዝቅተኛ የኢኮኖሚ ደረጃ ባላቸው አህጉራት ማለት ነው። ማይኒንግ የማዕድን ቁፋሮ፣ ራፒድ አርባናይዜሽን በጣም ፈጣን የሆነ የከተሞች መስፋፋት። በእነዚህ ምክንያትም እጽዋቶች ወይንም የደን ሽፋን ያላቸው ቦታዎች ሊመነጠሩ ይችላሉ። ኢንክሪዝ ኢን ክላይሜት ቼንጅ ኢን ኮንሰምፕሽን ፓተርን እንግዲህ የአየር ንብረት ሁኔታው ወይም የአየር ንብረት ለውጡ በከፍተኛ ሁኔታ መጨመር። እንግዲህ የአየር ንብረቱ ሲለወጥ በአንድ ቦታ ላይ ያለው ወይም በዓለም ላይ ያለው የሙቀት መጠን በከፍተኛ ሁኔታ ይጨምራል። ስለዚህ በዚህ ምክንያት ወይም በዋይልድ ፋየር ምክንያት እነዚህ የደን ሀብቶች ይወድማሉ ማለት ነው። ቼንጅ ኢን ኮንሰምፕሽን ፓተርን እኛ የሰዎች አጠቃቀምን መለዋወጥ፣ እንዲሁም ቼንጅ ኢን ሂውመን ቫልዩስ ኤንድ ኤቲክስ የአንድ ማህበረሰብ ወይንም የሰው ልጆች እሴቶችና ስነ ምግባር መጉደል። በተለይም ሰዎች ለግል ጥቅማቸው ብቻ ለማካበት የፎረስት ወይም በደን የተሸፈኑ ቦታዎችን ይጨፈጭፋሉ። በተለይም ኬርለስ በመሆን ማለት ነው። ቼንጅ ኢን ሂውመን ቫልዩስ ኤንድ ኤቲክስ changes in human values and ethics. Deforestation means excessive tree cutting, encroachment of farming into communal forest areas, and mismanagement largely reduce their services. ከፍተኛ የሆነ የደን ምንጣረው ወይንም ዛፎችን መጨፍጨፍ ወይም ዲፎረስቴሽን፣ እንዲሁም encroachment of farming or farmlands into communal forest and mismanagement largely reduce their services. ፎረስቶች የሚሰጡን ሰርቪስ በእነዚህ ምክንያቶች ሊቀንሱ ይችላሉ። በምን ምክንያት? አንደኛው ዲፎረስቴሽን፣ ሁለት encroachment of farming, the third one is mismanagement leads reduce the service of forest. World forest resources are under the intense pressure of degradation induced by increased population. ስለዚህ በዓለም ላይ ያለው የደን ሽፋን በከፍተኛ ሁኔታ ጫና ውስጥ ገብተዋል ማለት ነው። በምክንያት የዓለማችን የህዝብ ቁጥር በከፍተኛ ሁኔታ መጨመር። ስለዚህ ከህዝብ ቁጥር እድገት ጋር ተያይዞ በዓለም ላይ ያለው ፎረስት በከፍተኛ ሁኔታ ከጊዜ ወደ ጊዜ የቀነሰ ወይም የተመናመነ ይገኛል።
If this continues, the security of wildlife and livelihood of people of the world, primarily those of the poor developing countries, will be endangered soon. ስለዚህ ይሄ የደን ምንጣር ወይንም ዛፎችን መጨፍጨፍ ወይም ዲፎረስቴሽን በከፍተኛ ሁኔታ የጨመረ ከሄደ በእነዚህ እጽዋቶች ውስጥ የሚኖሩ የዱር አራዊቶች እንዲሁም ሰዎች ሚንስ ኦፍ ኢንካማቸው ከጊዜ ወደ ጊዜ ሪዲዩስ ያደርግ ይሄዳል። በተለይም ኢኮኖሚያቸው በዝቅተኛ ደረጃ ያሉ ሀገራት ለምሳሌ በአፍሪካ ውስጥ ያሉ አብዛኛው የአፍሪካ ሀገራት ኢንክሉዲንግ ኢትዮጵያን ጨምሮ ማለት ነው። ስለዚህ በዚህ በከፍተኛ ተጎጂዎች እነማን ናቸው? ኤልዲሲስ ሊስት ዲቨሎፒንግ ካንትሪስ ብለን የምንጠራቸው የዓለም ሀገራት ይሆናሉ ማለት ነው። remedial measures are mandatory to conserve these endangered resources። ስለዚህ ምን ያስፈልጋል? መፍትሄ ወይንም remedial solution ያስፈልጋል ማለት ነው። ለምን እነዚህ የደን ሽፋኖችን ለመመለስ ወይንም የደን ምንጣሩን የዛፎችን የምንቆርጥበት ሂደት ጋፕ ለማድረግ ወይንም ሪዲዩስ ለማድረግ መጠኑን ለመቀነስ የመፍትሄ ሐሳቦች ያስፈልጋሉ ወይ መፍትሄዎች ያስፈልጋሉ ማለት ነው። ከነዚህ መፍትሄዎች ውስጥ የመጀመሪያው መፍትሄ ሊሆን የሚችለው initiating afforestation and reforestation programs like the green legacy practiced in Ethiopia። በተለይም afforestation ችግኝን መትከል ወይንም ከዚህ በፊት በዛፍ የተሸፈነ ቦታ ሆኖ አሁን ያ ቦታ ዲፎረስትድ የሆነ ቦታ በዛፍ መሸፈንን ኢኒሺየት ማድረግ ማህበረሰቡ እንዲነሳሳ ማድረግ። ለምሳሌ በኢትዮጵያ ውስጥ እንደሚካሄደው ግሪን ሌጋሲ ወይንም አረንጓዴ አብዮት ወይም አረንጓዴ አሻራ ማለት ነው። ልክ እንደ አረንጓዴ አሻራ ኢትዮጵያ ላይ በየክረምቱ ችግኞች እንደሚተከሉ ያን ምን ማድረግ ኢኒሺየት ማድረግ ወይም ማነሳሳት። ሁለት ኢንተግሬቲንግ ፎረስት ማኔጅመንት with soil and water conservation። ፎረስት ሶይል ዋተር እና ፎረስት ማኔጅመንትን ኢንተግሬት ማድረግ ማያያዝ። looking for alternative source of energy ታዳሽ የኃይል አማራጮችን መጠቀም instead of what forests hydropower solar power wind power መጠቀም። ሌላው adopting restrictive laws on unwise use of communal forest pool forests። ስለዚህ adopting restrictive laws on unwise use of communal forests የጋራ የሆኑ የደን ሽፋኖችን unwisely የምንጠቀምባቸው ከሆነ restrict የሆኑ ህጎችን ወይም የህግ ማቀፎችን ማዘጋጀት። encouraging participatory forest management አሳታፊ የሆነ የደን ልማትን ማድረግ መደገፍ ወይንም ማበረታታት። ለምሳሌ engaging users in decision making ይሄ ዲፎረስቴሽን የሚያካሂዱ አካላትን በተለይ ፎረስት ዩዘሮችን ዲሲሽን ውስጥ እንዲገቡ ውሳኔ ሲሰጥ በዛ ውስጥ እንዲሳተፉ ማብቃት ወይንም እዛ ውስጥ እንዲሳተፉ ማድረግ። so encouraging participatory forest management. education and awareness creation ማህበረሰቡን ማስተማርና awareness creation ወይንም ማህበረሰባዊ ንቃተ ህሊናን ማሳደግ ወይንም ማህበረሰቡን የተሻለ ግንዛቤ እንዲኖረው ማድረግ። የመጨረሻው watershed management protecting the watersheds ከወንዞች ዳር ልማት ጋር ተያይዞ ያሉ ኤሪያዎችን ፕሮቴክት ማድረግና መንከባከብ እንደ መፍትሄ ሊሆኑ ይችላሉ ማለት ነው። ስለዚህ አሁን የጠቀስኳቸው ሶሉሽኖች በዓለም ላይ ያለው ዲፎረስቴሽን ወይንም የደን መመናመንን እንዲቀንስ ምክንያት ይሆናል ማለት ነው። ስለዚህ በእነዚህ ሜካኒዝሞች ወይንም በእነዚህ ሪሜዲያሎች ውስጥ እያንዳንዳችን መሳተፍ ይኖርብናል ማለት ነው። ውድ ተማሪዎች እንግዲህ የዛሬው ትምህርት ይሄ መስል ነበረ። ስለተከታተላችሁኝ አመሰግናለሁ። ክብር ይስጥልኝ። ቻናሉን ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትርሱ። ባይ